ዩኒቨርሲቲ ገብቼ ኮሌጅ ገብቼ መማር ጀምሬያለሁ እና ይሄ ሁሉ የሆነው በማን ያዘኝ እና ለኔ በጣም ትልቅ ቦታ አለክ በጣም ብዙ ነገር አድርገህልኛል እሺ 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 ቴንክ ዩ ብሮ እሺ ኦኬ ሃይ ሱፈልኪ እሺ ማሺ ከረጻ ላይ ምጥት ይደረ አይ ቆይ አንዴ ለነገር ፈልጊ ሲወጣ ተነግሪያለሽ አይ ካንተ ጋር ብቻ ተገናኝቺ ማውራት ብቻ በጣም ደስ ይለኛል ችግር የለም የነገረሽ ነው አይ አፈቅራለሁ ናም ይያለች ማካሳውቀኝ ችግር የለም ቀኛ ሀለም ገረኝ በቃ ችግር የለም የለም ሻሪ ወደ አላሮች እየተባለ እስኪ በእናንተ ተረዳኝ አንተ እንኳን ማከ